እንዴት ናችሁ ተመልካቾቻችን? ዛሬ የምናየው እንግዲህ ፕሪሚየር ፕሮ ቨርዥን 13.1 የሚለውን ነው። ስሜ አለም እንግዳ ይባላል። እንግዲህ አብዛኞቻችሁ የምታውቁኝ አሌክስ በሚል ነው። አሌክስ ይህን ዛሬ ይዘን ምን ቀረብክ ለምትሉኝ ድምፄም ለናፈቃችሁ ሰዎች እንግዲህ እስቲ ምን አይነት ነገር ይዤላችሁ እንደቀረብኩኝ ታዩታላችሁ ማለት ነው። እስቲ ዛሬ እንግዲህ አዲስ ነገር ይዤላችሁ የቀረብኩት አዶብ ፕሪሚየር ፕሮን እንዴት በ30 ደቂቃ ውስጥ እንዴት እንማራለን ነው። የመጀመሪያ ፓርት የኢንትሮዳክተሪ ፓርት የምንለዋለን። ሁለተኛው ፓርት ደግሞ ስራውን የምንሰራበት ነው። ሶስተኛው ፓርት ደግሞ አውትፑት ፓርት በሶስት ፓርት ተከፍሏል። እነዚህን ሶስት ፓርቶችን በጥሞና እንድታዳምጡኝ ይፈልጋሉ። እያንዳንዷን እዚህ ላይ ማስቀምጣትን ኤሌመንት ወይም ደግሞ ኤክሰርሳይዝ ፋይሎች አብዛኛውን ጊዜ አብራችሁ ተከታተሉ። ስለዚህ ማወርዳቸውን ኢሜጆች የት ቦታ እንደማወርድ የት ቦታ እንደሚገባ ምናምን ጠቁማችኋለሁ። በጥሞና ዩቲዩብን ተከታተሉት እና በቻፕተር ተከፋፍለውላችኋል ማለት ነው። እስከዛው አብረን ቆይ። መጀመሪያ ግን ቅድም እንዳየነው የመጀመሪያ ፓርት የሚሆነው ምንድነው? ፕሮጀክት ክሬት ማለት ነው። ፕሪሚየር ፕሮ ትንሽ ከበድ የሚለው ፓርት ምንድነው? እያንዳንዷን ኤሌመንት ፎልደር ውስጥ ማስገባት ይጠበቅብናል። አንድ ፎልደር ክሬት አድርገን ማለት ነው። የመጀመሪያ ፓርታችን ምንድነው? ፋይል ኒው ፕሮጀክት ነው የምንሰራው። እዚህ ፕሮጀክት ላይ ትንሽ ማለት ይጠበቅብኛል እንደ ኢንትሮዳክተሪ ማለት ነው። በመጀመሪያ ስም የምትሰሩት ስም አሁን ዛሬ ኢንትሮዳክሽን ይላል ሰራው። የት ቦታ ነው የምታስቀምጡት? እንግዲህ እነዚህን ፋይሎች ማወቅ ይጠበቅባቸዋል። ብራውዝ ብለን የት ቦታ እንዳስቀምጥኳቸው። ለምሳሌ አዲስ ዚህ ስራና የምንላለው ፕሮ ሌሰር ልበለው ፕሮ ኢንደርስኮር ሌስ ሴሌክት ፎልደር ይላለሁ። ሴሌክት ስል እያንዳንዱ ዲ ውስጥ ፕሮ ፎልደር ውስጥ ገባለኝ ማለት ነው። እንደምታዩት እያንዳንዷ ኤሌመንት የት ውስጥ ገባች ማለት ነው። እዚህ ፎልደር ጀነራል የሚላለ ስክራች ዲስክ የሚላለ እነዚህ እንደገና ኢንጌትስ ወይም ሴቲንግ የምንላቸው ኢንጀስ የምንላቸው ፓርቶች አሉ። በጣም አድቫንስድ የሆኑ ኤሌመንቶች አሉት እዚህ ላይ። እነዚህ ፓርት በሚቀጥሉት ቪዲዮዎች ወይም ደግሞ በኔክስት ቪዲዮዎች ከቨር ለማድረግ ሞክራለሁ። ግን ለዛሬ ይሄ ይበቃናል። ምንድነው ጀነራል የሚለውን እኔ ቪዲዮ በታይም ኮድ ነው ወይስ በፍሬም ነው የምትሰሩት? አሁን ለዩቲዩብ ፐርፐስ ስለምንጠቀምበት ታይም ኮድ አድርገን እንሰራለን። ለምሳሌ ትልልቅ ፊልሞችን ሹት የምታደርጉ ከሆነ ደግሞ የካን ዩዝ በፍሬምስ መጠቀም ትችላላችሁ። ይሄ ዲስፕሌይ የሚያደርግላችሁ ፎርማት ማለት ነው። ኦዲዮም ደግሞ የራሱ ኦዲዮ ሳምፕልስ አሉት፣ ማይል ሰከንድ አሉት። ለምሳሌ በኦዲዮ ሳምፕል ይቻላችኋል ወይም በማይል ሰከንድ ላስቀምጥላችሁ ይላችኋል። የካን ቼንጅ እነዚህም መቀያየር ትችላላችሁ ማለት ነው። ፋይናሊ ካፕቸር የምታደርጉ ከሆነ ደግሞ በኤችዲቪ ወይም ደግሞ ሃይ ዴፊኒሽን ቪዲዮ ነው ወይስ በዴፊኒሽን ቪዲዮ የምንላቸው ዲቪ እና ኤችዲቪ የምንለውን ፓርት ይኖራል ማለት ነው። ልክ ይህንን እንደጨረስን ኦኬ ስለው አውቶማቲካሊ ምን ክሬት አደረገልኝ? አንድ ኢንትሮዳክሽን ቱ ጀስት ላይክ ጨረሰ። ዲ ውስጥ ማንን ክሬት አደረገልኝ? እንደምታዩት ኢንትሮዳክሽን ፕሪሚየር ፕሮ ፕሮጀክት ነው ማለት ነው። አሁን ፕሮጀክቱን ከፈታችሁት እንጂ ምንም ስራ አልሰራንም። ከዚህ በኋላ እንደምናደርገው መጀመሪያ ስቴጃችን ስለ ቱሎቹ ትንሽ ትውውቅ እናደርጋለን። ወይም ደግሞ በተለምዶ ስሙ ወርክስፔስ ብለን የምንጠራው ማለት ነው። ዊንዶውስ እንገባና ወርክስፔስ ብለን ስንጠራ እነዚህ ምን ተብሎ ይጠራሉ? አሁን የምታዩዋቸውን ቪዲዮዎች የሚቀያየሩላችሁ ናቸው። ለምሳሌ አዳዲስ የተቀየሩ አለው። እናንተ ቨርዥን 13.3 ማትጠቀሙ ከሆነ እነዚህ ኤሌመንቶች አታገኟቸው። ለምሳሌ ግራፊክስ ይላል፣ ለርኒንግ ይላል። አሁን ለርኒንግ አዳዲስ ናቸው። ለርኒንግ ስትሉ ሙሉ ፕላትፎርሙ ይቀየርና ፕሪሚየር ፕሮ እንደ አዲስ ቱቶሪያል ሁሉ ይሰጣችኋል። ባይዘው እኛም እንደዚሁ ነው ያገኘነው። እነዚህ ኤሌመንቶች
ሶ ጌት ስታርት ካላችሁ በ2 ደቂቃ በ3 ደቂቃ ቱር ያደርጋችኋል ያስተምራችኋል ራሱ ማለት ነው። ለርኒንግ የሚል ወርክ ስፔስ አላችሁ። በዚህ ወርክ ስፔሳችሁ ልክ በዚህ መልኩ ይመጣል። ልክ አሴምብሊ፣ ኤዲቲንግ፣ ከለር፣ ኢፌክት፣ ኦዲዮ ማለት አሁን እነዚህ በነካካችኋችሁ ቁጥር ወይም ክሊክ ባረጋችሁ ቁጥር ምን ይቀየራል ማለት ነው። እንደምታዩት ምን ይቀየራል? ወርክ ስፔሳችሁ ይቀየራል ማለት ነው። ይሄ ወርክ ስፔስ ናቪጌሽን ወይም ደግሞ የወርክ ስፔስ ናቪጌሽን ቱልስ ብለን የምንጠራቸው ናቸው ማለት ነው። አይ ሆፕ አብዛኛው ጊዜ የምንሰራው እኛ ኤዲቲንግ በሚል ነው። ኤዲቲንግ ላይ ደግሞ በሁለት ፐርፐዝ ይከፈላል ማለት ስክሪናችሁ ሶርስ ሞኒተር እና ጀስት ፕሮግራም ሞኒተር ወይም ደግሞ ለምንጠራ ይሆናል። እንደገና ፕሮጀክታችንን የምንይዝበት ታይምላይናችን ቱል ባራችን ማለት ነው። ፎቶሾፕ ላይ ፋሚሊያር ያስባላችሁ ቱል ባር የሚባሉትን ፓርቶች በደንብ ታውቁታላችሁ ማለት ነው። አሁን ምንም አልጀመርንም፣ ምንም የገባ ነገር የለም። አብዛኛው ጊዜ አሁን ሪኮመንድ ማድረገው ፕሮጀክት ኢምፖርት አድርጋችሁ ወይም ደግሞ ቪዲዮዎችን ኢምፖርት አድርጋችሁ እናንተ በሰራችሁ ቪዲዮ ላይ ሲኩዌንስ መስራት ይሻላል። ለምሳሌ ምንድነው ሲኩዌንስ ካላችሁኝ ጀስት ፋይል ኒው ብለን ሲኩዌንስ ምንለዋል። እዚህ ጋር ፋይል ኒው ሲኩዌንስ ስል እንደምታዩት ቪዲዮዬ ማለት ነው አለ። ቪዲዮ ደግሞ ፕሪሴት ይሆኑ አቬሌብል ይሆኑ። ለምሳሌ ይሄ ቪዲዮ ሲወጣ አውትፑቱ በምን አይነት ፓርት ላይ ነው የሚቀመጠው? አሁን አብዛኛው ጊዜ የምናገኘው ዲኤስኤልአር ወይም ዲጂታል ዲኤስኤልአር ወይም ደግሞ ምንለው አለ። ይህንን ፈልጋችሁ ማግኘት ይጠበቅባችኋል። ይህንን እዚህ ጋር ዲጂታል ኤስኤልአር ይላል። just using እነዚህ አሁን እኔ ሪከርድ ማድረገው በ25 ፍሬም ፐር ሰከንድ ስለሆነ ስለዚህ 1080 ዊድዙ ነው ማለት ነው። ስለዚህ ምን ይሆናል ካያችሁት 1920 በ1080 ሄትስ እና ዊድዝ ይሆንና 25 ፍሬም ፐር ሰከንድ አለኝ ማለት ነው። that means በአንድ ፍሬም ውስጥ 25 ምኖች አሉ ማለት በአንድ ሰከንድ ውስጥ 25 ፍሬሞች አሉ ማለት ነው። 25 ኢሜጆች አሉ ማለት ነው። አንድ ሰከንድ ለማለት ነው። 25 ሲኩዌንስሊ የተዘጋጁ ኢሜጆች አሉ ማለት ነው። ሬሾ ግልጽ ነው 16 በ9 ማለት ነው። ዊድዙ 16 ነው። ሄቱ ደግሞ ቁመቱ ደግሞ 9 ነው ማለት ነው። ይህንን ምን ብለን እንጠራዋለን? ፕሪሴት ተብሎ ይጠራሉ እነዚህ ማለት ነው። ስለዚህ ለዚህ ደግሞ ስም መስጠት አለብኝ። ለምሳሌ ቪዲዮ መሰራ ከሆነ ኢንትሮ ካልኩኝ የመጀመሪያ ፓርቲ ኢንትሮ ነው። ጀስት ክሊክ ኢት ዋን ታይም። አሁን ስከፍት ምንድን የከፈትኩት የሲኩዌንስ ምልክት እንደምታዩት ሲኩዌንስ ነው እንጂ ክሬት ያደረኩት ቪዲዮ አልሰራሁም። ምንም አይነት ቪዲዮ አላመጣውም ማለት ነው። የመጀመሪያ ስራ የሚሆነው ምንድነው? እዚህ ጋር ብላክ አውት ይሆንላችሁ ምንም ኢንፎርሜሽን እዚህ ላይ ስለሌለ ታይም ላይናችሁ ላይ ቪዲዮ የሚል አለ፣ ኦዲዮ የሚል አለ ማለት ነው። እንደምታዩት ይሄ ብላክ አውት ነው። አሁን ምን እናድርግ? የመጀመሪያ ስራችን የሚሆነው ደግሞ ኢምፖርት እናድርግ። ፋይል ኢምፖርት ማለት ትችላላችሁ፣ ወይም ደግሞ እዚህ ጋር ደብል ክሊክ ማድረግ ትችላላችሁ። ደብል ክሊክ ስታደርጉ የዲያሎግ ቦክስ ይመጣላችኋል ማለት ነው። ወይም ደግሞ ፋይል ኢምፖርት ማድረግ ትችላላችሁ ማለት ነው። አሁን ምንድነው ኢሜጆችን ምን ማድረግ እንችላለን? ኢምፖርት ማድረግ እንችላለን። ቪዲዮዎችንም ደግሞ ኢምፖርት ማድረግ እንችላለን ማለት ነው። ስለዚህ ኢምፖርት ማድረገው የት ጋር ነው? ፕሪሚየም ፕሮ ኦብጀክት ላይ ነው። አይ ሆፕ ያዘጋጀሁት ማቴሪያሎች አሉ። እዚህ ላይ ቪዲዮዎች ይኖሩኛል። ለምሳሌ እነዚህን ኢሜጆች ከየት አገኛቸው፣ እንዴት ነው የምንጠቀምባቸው ካላችሁኝ፣ ለምሳሌ ለዚህ ፐርፐዝ የሚሆን ሁለቱን ኢሜጆች ልውሰድና ኦፕን ልበል። እነዚህን ዲስክሪፕሽን ላይ ጽፍላችኋለን። ፒክሰልስ ስቶክ ላይብራሪ ወይም pixels.com ብላችሁ ብትገቡ ታገኟቸዋላችሁ እነዚህን ኢሜጆች ማለት ነው። አሁን እነዚህ ኢሜጆች ገቡ እንጂ ምንም ማይበት ሌላ ኤዲቲንግ ፓርት የለም። ስለዚህ እነዚህን ደብል ክሊክ ሳረግ እዚህም ኢንትሮ ላይ ደብል ክሊክ ስታረጉ ፕሮግራም ሞኒተራችሁ ላይ ወይም ደግሞ እዚህ ልክ ሶርስ ሞኒተር ብለን የምንጠራው ሶርስ ሞኒተራችን ላይ ይታያል ማለት ነው። እዚህ ጋር ምንም የሚያስቀምጥ ነው የለም። እዚህ የምንሰራው ነው። ይሄ ለህዝብ የሚቀርበው ነው። ይሄ ደግሞ ገና ኤዲት የምናደርገው ነው። በዚህ ውስጥ የምፈልጋት ፓርት ብቻ ቆርጬ ማስገባት እንችላለን። ለምሳሌ ፕሌስ አድርገው ካያችሁት ልክ የዚህ አይነት ሲኩዌንስ አለው። አይኔ የፈለኩት ይችን ፓርት
ልክ ከዚች ጀምራ እዚህ ጋር ልክ ታይም ያ ከሆነ ምን እንላለን? ማርኪን እንላለን። ማርኪን ስል የያችሁት ነው። ይህን ፓርት ዋሽ አውት አደረገና እዚህ ጋር አስቀምጠልኝ ማለት ነው። እዚህ ላይ እንደምታዩት አውዛችሁ ላይ ይሄንን ፈጠረልኝ ማለት ነው። ልክ እንደዚህ ብሎ ዋሽ አውት ሲያደርግ I'm just using mark out እላለሁ ማለት ነው። ስለዚህ this ማርክ አውት ካልኩ በኋላ ይህንን ኢሜጅ ነው እዚህ ውስጥ ማስገባው ማለት ነው። ይህንን ኢሜጅ እዚህ ውስጥ ለማስገባት መጀመሪያ ምን ማድረግ ይጠበቅብኛል? ሁለት አይነት ኦፕሽኖች አሉ እዚሁ ላይ ሆናችሁ ማስገባት የምትችሏቸው ኤሌመንቶች አሉ። ኢንሰርት ይላል ወይም ደግሞ ኦቨርራይት ይላል። ኦቨርራይት የምናደርገው ኦልሬዲ ቢኖረን ኖሮ ሌላ ላይ ሪፕሌስ ማድረግ የምንችል ነው። አሁን ግን ይህችን ኢንሰርት ምትላት ስናስገባ አይገባም። ለምንድነው የማይገባበት ምክንያት? ብዙ አይነት ሲኩዌንሶች አሉ ባይዘው። ለምሳሌ አንዳንዴ ድራግ አድርገን እዚህ ጋር ማስገባት እንችላለን። ኦር ኤር ራሱ እንደዚህ አድርጌ ማስገባት ይችላሉ። ምን ይለኛል? ክሊፕ ማች አያደርግም ካሁኑ ካለው ጋር ይላል። ሌስ ማችት አንዳንዴ እዚህ ላይ የሚላችሁ ምንድነው? በራሱ ክሬት ብናደርግ ኑሮ ሲኩዌንሳችንን እንደዚህ አይነት ሜሴጅ ያመጣብን ነበር። አሁን ግን ኪፕ ኤግዚስቲንግ ሴቲንግ ካልኩት እኔ በዚህኛው ሴቲንግ ነው የምሰራው ማለት ነው። ቼንጅ ካልኩት ግን እኔ በምሰጠው። ስለዚህ ኪፕ ኤግዚስቲንግ ሴቲንግ ካልኩት አሁን ካያችሁት ልክ ቆርጬ ያስገባት ብቻ ናት የገባችው ማለት ነው። ሙሉ ሲኩዌንሱ አልገባም ማለት ነው። ሁለተኛ ደግሞ እንትናችንን ደብል ክሊክ ላድርግና ሌላ አሁን ደግሞ የምፈልገው ፕሌይ ልበል። እዚህ ድረስ ነው የምፈልገው። ደግሞ ምን እላለሁ? ማርክ አውት እላለሁ። ስለዚህ ይሄንን በሙሉ ነው የምፈልገው ማለት ነው። ስለዚህ ድራግ ችል ለያዛትና ከዚህ ቀጥዬ ሲኩዌንሴን አስገባለሁ ማለት ነው። አሁን ወናም ፕሌይ ሲኩዌንሴ ተቆርጦ ገባ ማለት ነው። ሶሪ ተቆርጦ አልገባም። ስለዚህ ምን ላድርግ? እዚህ ጋር እመጣለሁ። ፕሌይ ስለው ልክ የኛው ሲጨርስ ያኛው ደግሞ የተቆረጠው ደግሞ ይገባል ማለት ነው። ስለዚህ አንድ ምን አየን ዛሬ ማለት ነው? ኢምፖርት አድርገን ያስገባነውን ኢሜጅ ምን አደረግነው ማለት ነው? ቆርጠን የምንፈልጋትን ፓርቶች አስገባ ማለት ነው። ይህ ታይም ወይም ደግሞ ታይም ሞኒተራችን ወይም ደግሞ ኮንትሮል የምናደርግበት ይሄ ነው። ኮንትሮል ስናደርግ ግን ሁለት አይነት ፓርት አለ፣ ቪዲዮ እና ኦዲዮ ሚል እዚህ ጋር ተከፍሏል ካያችሁት ማለት ነው። እዚህ ጋር እንዳያችሁት አሁን ምንም አይነት የኦዲዮ ምልክት ወይም የኦዲዮ ታይፕ የለም። እዚያውን በዚህ ይሄኛው ሌሰን የኢንትሮዳክሽን ስለሆነ ማሳየት የምችለው ኦንሊ ኢንትሮዳክሽን ፓርት ነው ማለት ነው። አሁን ለምሳሌ ይህንን ለማሳደግ ከፈለጋችሁ እዚህ ኦፕሽኖች አሏችሁ። ከፍ ማድረግ ትችላላችሁ፣ ዝቅ ማድረግ ትችላላችሁ። you can use this keyboard parts ማለት ነው። እኔ ደግሞ እዚህ ጋር ማሳደግ ፈልጋለሁ ካላችሁ እችን ስንይዛት ደግሞ በደንብ እንድትታየን ፕሪቪው እንዲታየን ከፈለጋችሁ ይሄን በጣም ከፍ ማድረግ ትችላላችሁ፣ ዝቅ ማድረግ ትችላላችሁ ማለት ነው። you can use this technique ማለት ነው። እንደኛው ፓርት ይሄ ነው ማለት ነው። ገብቶ ወጣ ማለት ነው። ገብቶ ወጣ። ከስር እንደምታዩት ኦዲዮ ሚል አለ። የኦዲዮ ባሮች አክቲቭሊ ወደ ታችም ብዙ ኦዲዮ ማስገባት ትችላላችሁ። ወደ ላይም ደግሞ ብዙ ኢሜጆች ብዙ ቪዲዮዎችን ማስገባት ትችላላችሁ። ይሄ ማለት ኢንትሮዳክሽን ኢምፖርት አድርገን እንዴት ከት አድርገን እንዴት እንደምናስገባ ያየንበት ፓርት ነው ማለት ነው። ኔክስት ፓርት ደግሞ እንቀጥላለን ማለት ነው።